ሰላም ዩቲዩብ በላ ቪዲዮ ተበልሻለሁ። በዛሬ ቪዲዮስ ከዛሬ ሲጠይቁኝ የነበረው ጃኒ ምን አይነት ካሜራዎች ነው የምትጠቀመው? ጃኒ ስንት ካሜራ ነው ያለ? ጃኒ ይሄን ቪዲዮ በምሬ ቀረጽኩላችሁ። ዛሬ ቪዲዮ እንግዲህ ሁሉንም አብራራላችኋለሁ፣ አሳያችኋለሁ። ወደ ቪዲዮ ወደ ቪዲዮ ካሜራችን በፊት እንቁ የተባለ ስቶር የልብስ ስቶር ነው ኮንታክት አድርጎን ጃኒ ኮላብ እናርግ ብለው ልብሳቸውንና የምታዩትን እዚህ ጋር ያለውን ዋል ፓነል ለኮልኛል። መግዛት ከፈለጋችሁ ኮድ ጃኒ ብላችሁ ዲስካውንት ሊስት አስገቡ፣ 10% ኦፍ አለው። ለማንኛውም እስካሁን ስጠብቅ የነበረው የላኩልኝ ልብስ አልከፈትኩትም። ቪዲዮ ስሰራ ከፍቷለው ብዬ ነበረ። ልብስ ነው ይላክንልህ ብለውኛል። እናንተ መርጣችሁ ላኩልኝ ብያችኋል። ቲሸርት እና ስዌተር መሰለኝ ላኩልኝ። ሳይዝ ሚዲየም ነው ያልኳቸው። ዴም ኦኬ። ሆሮ ዌት ዌት ኦ ዎ ዎ ዎ ዴም በጣም ተመችታኛለች። እዚህ ጋር ማለ ያለች ወደ ላይ ይወጣ። አክቹሊ የኔ this is my life I'm hustling right now። ሁለተኛው ደግሞ ይሄ ወፍራም ይመስላል። አድዋ ኦ ያዘው እዲ ኦ ማይ ጋድ ዌት አድዋ ይላል። ኳሊቲው በጣም አሪፍ ነው። ዴም እናንተ ይሄ ኳሊቲ በጣም ዋት አርጎና ለሞክረው እስቲ ይሄኛውን ዋት እንደዚህ ጥቃዎችን መግዛት ከፈለጋችሁ ብዙ አይነት ነው ያላችሁ። እንቁ ስቶር ብላችሁ ዲስካውንት ለልክ ለከፍሉ ስትሉ ዲስካውንት ኮዱ ላይ ጃኒ ብላችሁ ጻፉና 10% ኦፍ አለው። ወደ ቪዲዮ ይታያችኋል ቤተስፋ አረጋለሁ። ዊ ጋት 1 2 3 4 ያው በስልኬ አንዳንዴ ቀርጻለሁ። ስለዚህ ስልኬ ሲጨመር 5 ዳም። አሁን አሳያችሁ አራቱ ካሜራዎች የራሳቸው ድርሻ አላቸው። ማለትም አንዱ ለቭሎግ መጠቀምኩ አንዱ ለሌላ ነገር ነው መጠቀመው። ሶ አንድ አይነት ካሜራ ለሁሉም ነገር አልጠቀም ልላችሁ እንፈልገው። ብዙ ጊዜ ቻናሌ ላይ ከሚታወቀው ካሜራ እንጀምር። ኢንስታ 360 ቲክቶክ ላይ ሞር ደግሞ ይታወቃል። ምክንያቱም በዚህ መሰራቸው ቪዲዮዎች በጣም ፈንፈን ሚም ነገሮች ቪዲዮዎች ሰራባችኋለሁ። ይሄ ከቨሩ ነው ላንሳላችሁ። yes sir ቲክቶክ ላይ ሰራበታለሁ። እንደምታዩት እዚህ ጋር የጥርስ ምልክት አለው። ነካክሽ ጨርሻለሁ። ጃኒ አይት ነው መስመስሎ ካራቹ ይሄ ተጠቅሜ ነው። ኢንስታ 360 X3 ይባላል። አይ ቲንክ ያዲስ ነው መሰለኝ። እዚህ ጋር አላቀም ይታያችሁ ከሆነ ተጭሯል። የሃሊዊዱ ቭሎግ ላይ ስንሄድ ኦፍ ኮርስ ቭሎግ የምትከታተሉ ታስታውሳላችሁ። ጭሬዋለሁ እዚህ ጋር እና ይሄ አክቹሊ ቀጥታ ሌንሱ ነው የሚያገኘው። ይሄ ቀጥታ ሌንሱ ነው እና ሌንስ ፕሮቴክተር አለው አብሮ ሲመጣ እሱን መለጠፍ ትችላላችሁ ላይ ላይ ማለት ነውና፣ አንቦክሲንግ ከፈለጋችሁ ፕሊስ ሙሉ ቪዲዮን ቼክ አድርጉ። ዴይሊ ቭሎግ ሲጀምር የመጀመሪያ የተቀመጠው ቪዲዮ ይሄ ነው። ተቀጣዩ ስንመጣ ብዙዎቻችሁ ማታቆት ካሜራ ይሄ ነው። ዩቲዩብ ላይ አሳይቼው አላቀም በጭራሽ። ምክንያቱም ከቤት አይወጣም። ከቤት እንጃ አውጥቼ ቀርጬ መታቃለሁ እኔ አላቀም። ዩቲዩብ እንደጀመርኩ የመጀመሪያ ካሜራዬ ነው። ይሄን ስገዛ ፐርፐዜ ሪአክሽን ለመስራት ነበረ። ይሄን ገዝቼ በጣም አሪፍ ካሜራ ነው ለሪአክሽን። በተለይ ለውጪ ለቭሎግ ምናምን ከፈለጋችሁ ደግሞ እቺኛው ሌንሶን ቀይራችሁ ሳሚ ገዘውን አይታችሁታል። ካላያችሁ ትላችሁ ቼክ አድርጉት። አንድ አይነት ካሜራ ነው ያለን ከሳሚ ጋር። ቭሎግ ሰርቻለሁ ግን ሌንሱ ይለያል። እኔ ነኝ እሱ። አ በተረፈ ሶኒ A6400 ይባላል። ይኖር ቫይ A6400 ለሪአክሽን ነው የምጠቀመው። ብዙ ጊዜ 4K አልጠቀምም። 4K ምንድነው ችግሩ? ልብ ያልኩት ነገር ስሙዝ አያደርገውም እና ውጪ ራሱ ቭሎግ ሞክሬበታል። ዝም ብዬ ውጪ ልቀረጽና እንዴ ስትቀሳቀሱ በጣም ሼክ ያደርጋል ቪዲዮ እና ያ ደግሞ ለሰው ይረብሻል። ብዙ ጊዜ ይሄን ለውጪ አለመጠቀም ሞክራለሁ። ከተጠቀምኩ ደግሞ 1080p 60 fps ነው የምጠቀመው። 60 fps ስጠቀም ኦ ማይ ጋድ ሶ ስሙዝ ላይክ በር ቀቤ መቁረጥ ታውቃላችሁ እንዴት ስሙዝ እንደሆነ። ቀቆር ቪዲዮ ራሱ እንዴ ስሙዝ ነው። አይ 60 fps ነው ባድ እና ያ ለሪአክሽን ብቻ ነው የምጠቀመው ካሜራ። Sony A6400 ይባላል። ሶስተኛው ስንመጣ ደግሞ ዋዲ ቪጋሮ ቢሄ አዲሱ ለመጨረሻ የገዛሁት ካሜራ። ራሱን አውራ ከተባለ ይሄን ካሜራ እገዛለሁ ብዬ አላሰብኩም ነበረ። የመጀመሪያው ኦቨሬን ካስታወሳችሁት ቪዲዮ ማለት ነው አሜሪካ ውስጥ እንዴት ነው ኦቨር በሳይክል መሰራው ምናምን የሚለው ቪዲዮ በዚህ ነበር የቀረጽኩት። ግን ይሄ ምንድነው ችግሩ? ይሄን ወደ ኮምፒውተር ስታደርጉት ፋይሉ በጣም ከባድ ነው። 360 ካቀረጻችሁ በተለይ እስከ 5K ድረስ ነውና ፋይሉ ኤዲት ለማድረግ በጣም ታይም ይወስዳል። DJI Action 3 ይባላል ካሜራው። ብዙ ጊዜ ሰው GoPro ነው የሚመስለው። ኦፍ ኮርስ
ቁጭ ጎፕሮን የሚመስለው እንደምታዩት ጎፕሮ መታቁ ካላችሁ ለነለይ እንደዚህ ነው በቃ ምንም የሚለያችሁ ነገር የለም ይሄኛው ምንድነው የሚለየው ከጎፕሮ ትንሽ ኳሊቲ አነስተናለች አሚን የመጨረሻው ጎፕሮ ነው ማወራደው ጎፕሮ 11 ነው አርለውጣው ከጎፕሮ ጋር ግን በባትሪ ደረጃ ይሄኛው ነው የሚሻለው እና የገዛውበት ምክንያት ደረቴ ላይ አርጌ ቪዲዮ ስሰራ ማለት ነው ለምሳሌ የበረዶን ብሎ ካያችሁት ደረቴ ላይ አያችሁት አይደል እዚህ ጋር ደረቴ ላይ ሰክቼ ስሰራ ማለት ነው እንደ ልቤ ነው እንት የሚላችሁ በቃ ታብሩታላችሁ ማዙር በቃ ማዙር መማት እንደፈለጋችሁ ግን 360 ጋር ስንመጣ አንዴ ካረጋችሁት ፍሬም ባይ ፍሬም ማስተካከል አለባችሁ ኤቭሪ ታይም ኦር ደሞ ትራክ ማረግ አለባችሁ እናንተ ማለት ነው ይሄ ለዛ ነው ያልመረጥኩት ይሄኛው በጣም ቀላለው ባትሪ አክቹሊ ሰርፕራይዝ አርጎኛል ባትሪው ፐርሲ ያረጉት ምናምን ከሌላ ካሜራዎች ጋር ስላየሁትኝ ከእንደ ጎፕሮ ካክሽን ካሜራው ቻንሳር በጣም አሪፍና ይሄ ካሜራ ሞር ላይክ ለአክሽን የተሰራው ሶ ድሮን ላይ አርጋቹ ምትገለባበቱ ቆነ ምናምን እንጂ ቪሎግ ስታይል አይደለም ቪሎግ ማረክ ትችላላችሁ ግን ኳሊቲው እንደ ሌላ ካሜራዎች አይሆንም ማለት ነው እንግዲህ ሁላችሁም ስትጠብቁት ወደ ነበረው ወደ ዋናው ካሜራ ነው ዳለን come on DJI Pocket 2 ካሜራ ይባላል ብዙዎቻችሁ እኔ ገዛውት ነው የሚመስላችሁ አልገዛውትም ኢትዮጵያ ላይ ስል ለገዛው ነበር አክቹሊ ሐሳብ ነበርኝ የመግዛት ግን 21 አመት ልደቴ ላይ ሚሲ ሻራቱ ሚሲ እንግዲህ ቪዲዮ ምትከታተሉ በደጋሚ ካልተከታተላችሁ ቪዲዮን ታቋታላችሁ ሚሲ አይኖ ሰሞኑን ብሎግ ላይ እንደጠፋች ክላስና ስራ አጭናንቋት ነው እሷ ነች ለ21 አመት ስጦታ ይገዛችልኝ come on come on thank you ሚሲ ንኛውም ሰው አሁን ላይ ጃኒ ቪሎግ የመስራት ሐሳብ አለኝና ምን ካሜራ ልግዛ ብለኝ DJI በቃ ይሄን ካሜራ ግዛ ምንም አያስፈልግም ነው ብለው ብቻውን $350 እቺ ብቻ በቃ መተዋት እና ሜሞሪ ትገዛላችሁ እዚህ ውስጥ ይገባል ማለት ነው ሜሞሪ ሶ ያወጣችሁ ኮምፒውተር ላይ ኤዲት ማድረግ ትችላላችሁ ስልካችሁ ላይ ማድረግ ትችላላችሁ ሶ DJI Pocket 2 ይባላል 4K ይቀርጻል እስከ 4K እስከ 60 FPS ያው እንደምታዩት ራሱ የተገጠመልኝ ጊምባል አለች ይሄ ማለት ምንድነው ስቀርጹ ቪዲዮ ስትሮት ምናምን ሼክ አያረግም ምንም ያክል ብዙ ጊዜ አይታችሁ ከሆነ ዞር ይላል በቃ ስራመድ ምናምን ይተራመድኩ አይመስልም you know why ጊምባል ስለተገጠመለት ነው አይ ጁስ ሲያሳዝረው ካሜራው አንድ ቦታ ላይ ነው የሚቀረው ልክ ሶ የዶሮ አንገት ነው የሚባለው እንደዚህ that was cringe now anyum lelache yefellakutin na vlog betam arif no quality deraja ani alaqim indit ichi mitakkel lens lay 4k 24 fps the best quality bro and ande sasabo in ko ke buzu ethiopia was kemisoru ye buzu ye zefen clipoch belay ikertsale ye camera malatina even color grading ketederege cerash demo betam arif camera no abakachu vlog ye mejemer hasab kallachu ብቻዋን $350 አንዳንዴ ደግሞ $300 ሴል የሚሆነበት ጊዜ አለ በስባይ ላይ ምናምን ሶ ቼክ አርጉት ሙሉ አክሰሰሪውን ከፈለጋችሁ ደግሞ አብሮት ማይክ እዚህ ጋር ስገጥም አይታችሁ ከሆነ ማይክ ሌንስና ሌላ አክሰሰሪዎች ደግሞ የምትፈልጉ ከሆነ አይ ጃኒ እኔ ብር አለኝ እኔ የምፈልገው በቃ አንዴ ገዝቼ ሁሉም ነገር ከነ ማይኩ ነው የምፈልገው ካላችሁ ደግሞ $500 ይሸጣል ብዙ ነገር የለውም just ቀጥታ ጃኒ ብዙ ብር የለኝም ግን ምን ልግዛ ያ 1000 ብር ካሜራ መግዛት አልፈልግም ናም ካላችሁ ፕሊስ እቺ ብቻዋን በቂ ነች በተረፈ DJI Pocket 2 ይባላል the best ካሜራ እስካሁን ከተጠቀምኳቸው ውስጥ በዚህ ካሜራ ያልሰራሁት ቪዲዮ የለም በዚህ ካሜራ ብዙ ብር ሰርቻለሁ አይ እኔ ብዙ ጊዜ አልናገርም that's private you know what i mean ችግሩ ይሄን ካሜራ ይዛችሁ ሳይክል ላይ ቪዲዮ ሰራለሁ ብትሉ የሮትኩ ሰራለሁ ብትሉ በጣም ኦቨር የሮትኩ ወርዝ እየቀየርኩ አሁን ለምሳሌ አሁን ብዙ ጊዜ ጃኒ ለምንድነው ካሜራው ጅውጅው ምታረጉ አይናችን ያማል ብላችሁኛል አሁን እየቀረጸው ነው ነበር ዞር ሳረግ ቶሎ ዞር ይላል ዞር ሳረግ ዞር ግን ይሄን ወደናንተ ለማዞር አሁን 1 2 3 ነከዋለሁ ዞር 1 2 3 ዞር ሶ እዚህ ጋር በተን አለችው እቺ በተን ስታያችሁ ካላገም 1 2 3 ግን ስትነኳት ትዞራለች 1 2 3 ግን ስትነኳት ትዞራለች ያይ ሶስት አሁን ወደፊት ይወጣል አላቀም ምን ያህል ወር እንደወጣው በዚህ አመት ይወጣል ይያሉ ነው እሱ ከወጣ ከገዛውት በርግጠኝነት ምናግራቹ ከገዛውት የመግዛት ሐሳብ የለኝም ምክንያቱም ብዙ ነገር አስባለሁ ብዙ ትራቨል አረጋለሁ በዚህ አመት ከገዛውት ግን እቺን ካሜራ ጊቭ አዌይ አረጋታለሁ ማለት ነው ለማንኛውም ምጠቀማቸው ካሜራዎች እነኚህን ይመስላሉ እርግጠኛ ነኝ ዩቲዩብ ላይ ሁለት አመት ቆይቼ እንግዲህ አራት ካሜራ ካለኝ አይፎኑን እንዳትረሱት
አይፎኑ ራሱ በጣም አሪፍ ካሜራ ነው። ኢንትሮ ለመስራት ነው ተቀምጣለሁ፣ ግን በብሎግ ምናምን አልሰራበትም። እና አሁን ላይ አራት ካሜራ ካለኝ ከስልኬ ጋር አምስት በሁለት አመት ውስጥ ወደፊት እንግዲህ ጃኒ ስንት ካሜራ ይኖራል የሚለውን እንግዲህ እዛ እግዚአብሔር አቃል። ይሄ ቪዲዮ ለምን እየሰራሁት ጀስ ምጠቀማቸው ካሜራ ብቻ እንድታቆ ነው የምፈልገው እንጂ ሞር ዲቴልድ ነገር አይደለም። አም ናት አኒቲንግ ኢቴክ ጋር አም ጀስት አ ሲምፕል አስ ኪድ ፖዝ። ለማንኛውም የዛሬ ቪዲዮ እኔ መስል ነበር። እንደወዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ታንኪ ካላችሁ ታይኩኝ ቻው።